አዝናለሁ። ትንሽ ውጤት ጥሩ አይደል? ምንድነው? ዶክተር ምንድነው በሽታው? እጮኛ ነው የነበረሽ? አዎ። ከሁለት ወር በኋላ ነው የምንጋባው። ይኸውልሽ ለአቶ ታምራት ባደረግነው ምርመራ የጭንቅላት እጢ እንዳለበት በህክምና አረጋግጠናል። አንዴ ተረጋጋ ይዞ። ቆይ ዶክተር እና ህክምና አለው አይደል? ያው የእጢው መጠን ትንሽ ከፍተኛ ስለሆነ በአፋጣኝ ቀዶ ጥገና ማድረግ አለበት። የህክምና ቦርዱም ወደ ባንኮክ ሄዶ ህክምና እንዲያደርግ ፍቃዱን ሰጥቶታል። ባንኮክ? ቆይ ህክምናው እዚህ አይሰጥም እንዴ ዶክተር? ከአቅማችን በላይ ነው። እጢው ወደ ካንሰርነት ከመቀየሩ በፊት በአፋጣኝ ህክምናውን ማግኘት አለበት። እባካችሁ እንድሞት ፍቀዱልኝ። የማንም ድሃ መሆን አልፈልግም። ቆይ ታሜ፣ ምንድነው ቶሎ ተስፋ የምትቆርጠው? ዶክተር ለህክምናው ስንት ብር ነው የሚያስፈልገው? ያው የህክምናው፣ የመድኃኒት፣ የትራንስፖርት በአጠቃላይ ወደ 4 ሚሊዮን ብር ገደማ ነው። 4 ሚሊዮን? መድኃኒቱን ከወሰድክ በኋላ እንዴት ነህ? እስዬ፣ ጭንቅላቴ ከራሴ ላይ ተነቅሎ መሄድ ያለ ነው የሚመስለኝ። አንተ ራስን አስታም፣ የሚከፈለው መስዋዕትነት በሙሉ ተከፍሎ ትታከማለህ። ቆይ ሰርጋችን 2 ወር እድሜ እየቀረው አሁን ይሄ ነገር መፈጠር ነበረበት? እንዴ ሰርጋችን መራዘም ይችላል፣ ከፈለገም መቅረት ይችላል። ቆይ ስለ ራስ አስብ እንጂ። እኔ ግን እያሳሰበኝ ያለው ስለ አንቺ ጉዳይ ነው። እኔ ምን እሆናለሁ? ዶክተሩ ምን እንዳለ ሰምተሻል? ምንም ተስፋ እንደሌለ ይነግሮሻል። ታሜ፣ ዶክተሩ እኮ ያለው ህመሙ ከታከመ ይድናል ነው ያለው። እንዴ አንተ ግን አክት ያደረግ እኮ ያለው ቀኑ እንደተቆረጠለት ሰው ነው። ኤልሲ፣ ሌላ ሰው መፈለግ ይኖርብሻል። የሚረዳኝ ነው? አዎ አስብበታለሁ። ኤልሲ ሌላ የፍቅር አጋር ሌላ? ቆይ አንተ በሽታ ስላለብህ ሌላ እንድምለምድ ርካሽ ሴት አድርገህ ነው እንዲህ የምታስበኝ? ግን እኮ ይህን ያህል ገንዘብ ማግኘት አንችልም። እሱን ለእኔ ተው አልኩህ እኮ። ቆይ ምን ልታደርጊ ነው? ልትለምኝ ነው? ማድረግ ካለብኝ እሱንም ቢሆን አደርጋለሁ። ወይኔ ፈጣሪ፣ በቁሜ እያለሁ ይህንን ከማይ ሞቴ ነው መርጣለሁ። አንተ የህክምናውን ወጪ ማሰብ ትተህ ራስህን አዳምጥ። ደግሞ ሁለተኛ እንደዚህ የሚያስቀይመኝ ንግግር እንዳትናገረኝ። ኤልሲ ቆይ ግን ምን ስትለኝ እናሰብከው? እኔስ አንዴ እድለ ቢስ ሆኜ ተፈጥሬ ያለው አንቺ ከእኔ ጋር መሰቃየት የለብሽም። ከሁለት ወር በኋላ እኮ ባሌ ተብለህ ልትጠራ ነው። ታዲያ ለአንተ ነፍሴም ቢሆን ብሰጥህስ? ፈጣሪ ሆይ ለምንድን ነው ግን በዚህ ሰዓት ላይ እንደዚህ አይነት ጉድ ውስጥ የጨመረ? ለማንኛውም አንተ ራስን አረጋጋ። በአጭር ጊዜ ውስጥ ታከሞሽ ሬት ሆናለ። አታስር። እሱ ፊት ጠንካራ ለመሆን እየሞከርኩ ነው። ይህንን መርዶ ከሰማው በኋላ በፍጹም ውስጤ ልክ አይደለም። በቃ አታልቅሽ ኤልሲ። ደሞ ራስሽ አይደለሽ እንዴ ሁሉም ነገር ለበጎ ነው የሚሆነው? ምት ብታይ እንዴት እንደሚያሳዝን ሌሊቱን ሙሉ ሲሰቃይ ነው የሚያድረው። አንዴ ውሃ ፍሽልኝ፣ አንዴ ሻሽ ሰሪልኝ። እንዴት እንደሚያሳዝን በእርግጥ ያሳዝናል ኤልሲ። ግን አንቺ ምን ማድረግ ትችያለሽ? የሆነ ነገር አድርጌ ታሜ ማዳን አለብኝ። በዛ ላይ ዶክተሩ ጊዜ የለሽም ብሎኛል። የተጠየቀው ብር እኮ ብዙ መሆኑ ነው ደግሞ። እስኪ ዘመዶቼ እግር ስር ወድቃለሁ። እንዴ ምን ብለሽ ነው ዘመዶችሽ እግር ስር የምትወድቂው? ከሁለት ወር በኋላ የማገባው እጮኛዬ ስለታመመብኝ ብለሽ? ምን ችግር አለው? እናት አባት የለኝ፣ ያሉኝ እነሱ ናቸው። በራሱ አይታከምም ብለው እኮ እንዳይናገሩሽ ሰግቼ ነው። እሱ የመንግስት ሰራተኛ አይደል እንዴ? ይህን ያህል ብር ከየት ያመጣል? ችግሩ ዘመዶች ያልሻቸው እንደዚህ ያስባሉ ወይ ነው ጥያቄው። እርዳታ ላሰባስብለትም አስቤ ነበር። ያው አለ አይደል ይሄ መኪና ተከራይቼ ምናምን። ምን በየቦታው አጭበርባሪ በበዛበት ሰዓት እሱስ ቢሆን ይሆናል ብለሽ ነው? ሰው እኮ መስጠት አቁሟል። እና ሲሞት ዝም ብለሽ ይሁን የምትይ?
እኔ ይሄን ነገር ማድረግ በፍጹም አልችልም። እሺ በቃ አንሞክር ካልሽ እኔም ላግዝሽ ይችላል። እባክሽ ሁሌም ቢሆን አጠገቤ ሆነሽ አግዥ እባክሽ። አው በጣም አማታ አሁን መዳኒት ወስዳ አተኝታ ነው። ይገባኛል እኮ እኔ ግን ባጭር ጊዜ ውስጥ ሁሉ ነገር አስተካክላለሁ። ትንሽ ጊዜ ብቻ። ውዲ አንዴ መልሼ ልደውልሽ። እሺ መልሼ ልደውል። ወክሻር ነው። ሰላም ሰላም፣ እንዴት ነሽ? አቶ ታምራት እንዴት ነው? መድኃኒቱን በአግባቡ እየወሰድን ነው? ዶክተር በጣም አሞታል። በጣም እየተሰቃየ ነው። ያ ይገባኛል እኮ ግን በእርግጥ ህክምናውን ቶሎ ቢያገኝ የተሻለ ይሆናል። ካልሆነ ግን ወደ ካንሰርነት ከተቀየረ ማናችንም ምን ልናደርግለት አንችል። ዶክተር እንደዛ አትበል። እኔ እሱን ማጣት አልፈልግም። ይኸውልሽ ኤልሳ፣ እኔም እኮ ስራዬን ነው እየሰራሁ ያለሁት። በሽታው ግን ክሮኒካል ስቴጅ ላይ ከደረሰ ምንም ማድረግ አንችልም። እርዳታ ላሰባስብለት ነበር። ሙሉ የህክምናውን ዶክመንት ብሰጠኝ፣ ሚኒባስ ተከራይቼ ባነር አሰርቼ ልለምንለት እፈልጋለሁ። ዶክተር የህክምና ማስረጃዎችን ማዘጋጀት በጣም ቀላል፣ ግን አንድ ወር ባልሞላ ጊዜ ውስጥ ያን ሁሉ የሚያክል ገንዘብ ማግኘት ይቻላል ወይ ነው የኔ ጥያቄ። አንድ ወር እንደኔ ቢቻል ከዛ ባነሱ ሳምንታት ውስጥ ህክምናውን ቢያገኝ ባይነኝ። ይኸውልሽ ኤልሳ፣ ያልኩሽን ነገር እየተረዳሽኝ አይመስለኝም። እያወራን ያለነው እኮ ስለ ጭንቅላት እጢ በሽታ ነው። እና ምን ላድርግ ዶክተር? እኔም እኮ ጨነቀኝ። ቆይ ግን እናንተ ከመጋባታችሁ በፊት ያፈራችሁት ቤት ንብረት ምናምን የለም እንዴ? ያው ባለቤት ከሌለ ቤቱን ማን ሊኖርበት ነው ብዬ ነው። ቤት ይኸውልሽ ኤልሳ፣ እኔ ሀሳብ ብቻ ነው ያቀረብኩት እንጂ በግድ ቤትሽን ሽጪ እያልኩሽ አይደለም። ዶክተር ቤት እንኳን የለንም፣ ግን ከሁለት ወር በኋላ ልንጋባ እየተዘጋጀን ነበር። አታስብ ውዴ፣ አሁን በደንብ ትታከማለህ። ገንዘቡን አግኝቻለሁ። ምን? ከየት አገኘሽ? ቤቱን ልሸጠው ወስኛለሁ። ምን አመመህ እንዴ? አብደሻል እንዴ? ይሄ ቤት እኮ ማለት ምን ማለት እንደሆነ ታውቂያለሽ? ቤተሰቦችሽ ያወረሱልሽ እኮ ብቸኛ ቅርስሽ ነው። ዶክተሩ ከአንድ ወር ያነሰ ጊዜ ነው ያለሽ ብሎኛል። እና ይሄ ቤት ከአንተ ይበልጥብኛል? ግድ የለሽም ኤልሳ፣ አንቺ ገና ወጣት ነሽ። ለእኔ ብለሽ ህይወትሽን እንደዚህ ማመሳቀል የለብሽም። አንተን ካጣው ነው ህይወት የሚመሰቃቀል። በፍጹም አይሆንም። እኔ ይሄን እንድታደርጊ አልፈቅድልሽም። ቆይ ምን ችግር አለው? ለምሳሌ ይሄ ቤት እስከ 7 ሚሊዮን ብር ቢያወጣ ከከተማ ወጣ ብለን በ3 ሚሊዮን ብር ኮንዶሚኒየም እንገዛለን። ለእኔ ብለሽ እዚህ ችግር ውስጥ አትግቢ። ለአንተ ስል ህይወቴንም ቢሆን እሰጣለሁ ያልኩህን አላመንከኝም እንዴ? በጣም ወድሻለሁ።
ደላሎች ቤት መጣው አይተውታል። አረ እንደው ማንደኛው አንድ ሳምንት ነው የሚፈጅብኝ ብሏል። ስከዳ እና ለጓደኛሽ ነው የሆነ ነገር ብትያት ስትሰማኝ አይደል? ስከዳ ምን ነው? አንቺ ሰው ሚልሽን ሰምተሽ ታውቂያለሽ እንዴ? ሁለታችሁም ለኔ ያስባችሁ እንደሆነ አውቃለሁ። ቆይሽ ንገሩኝ፣ በዚህ አጭር ጊዜ ውስጥ ይሄን ሁሉ ገንዘብ ማግኘት እንችላለን? ይሄን ነገር ከነገርሽ በኋላ እንቅልፍ ራሱ እንዴት እንብ እንዳለይ ባየሽ። የእውነቴን ነው የምነግርሽ፣ ራስ ወዳድ ይሆንክ ይያል እየተሰማኝ ነው። እነሱም እኮ ገንዘቡን አበዙት። አሁን 4 ሚሊዮን ብር ከየት ይመጣል? ይልቅ ታሜ ታክሞ ከመጣ በኋላ ስላለው ሰርግ ለምን አናስብም? እስቲ አቸኩይ ኤልሲ፣ ሁሉም ነገር እኮ በእርጋታና በጊዜው ነው የሚሆነው። በነገራችን ላይ ዋስቻችኋለሁ፣ ለአዳራሽ የከፈልኩትን ኪራይ አልተቀበልኩም። እና እቺ ነሽ ሰው የሚላት እንደምትሰማው? ሰዎችን አናግሪያቸው፣ በፈለግሽው ጊዜ ሰርጉን ማድረግ ትችያለሽ ብለውኛል። የኔ ቆንጆ፣ ለነገሮች ግን በጣም እየቸኮልሽ እኮ ነው። ዝም አትላትም? እኛ እዚህ የህክምና ብር አልሞላ ብሮና ሳራችን እናያለን። እሷ ላልተረጋገጠ ሰርግ የአዳራሽ ኪራይ ብር ሳትቀበል ትመጣለች። እስከዳር እውነቷን ነው። ቢያንስ በአሁን ሰዓት ላይ ስለ ሰርጉ አናስብ። አይ ለምንድነው አናስበው? የኔ ውድ፣ የሚፈጠነው ነገር ስለማይታወቅ ነዋ። ምንም አይፈጠርም። ቆይ አንተ ደግደጉን ካሰብኩ ትገረፋለህ ተብለሃል እንዴ? ፈጣሪ ይነግረዋል፣ ደግሞም ይሰማኛል። በዚህ አመት ከባሌ ጎን ቆም ይሞሸራለሁ። እሺ በቃ አታልቅሽ። እኔ እኮ መጣደፍሽ ስላሳሰበኝ ነው። ለእኔ ታሜን አግብቶ መኖር ትልቁ ህልሜ ነው። ግን ደግሞ ማንም እንዲያሰናክልብኝ አልፈልግም። ማንም እሺ ኤልሳ፣ ምንድን ነው አዲስ ነገር አለ ያልሽ? ገንዘቡን አገኘሽ እንዴ? በቅርቡ አገኛለሁ። ምናልባትም በዚህ 15 ቀን ውስጥ ላገኝ እችላለሁ። ዶክተር፣ አንተ ልክ ነበርክ። እኔ ምኑ ነው ልክ የሆንኩት? ቤቱ ያለ ሰው ምን ይሰራል? ቤታችሁን ልሸጡ? ታምዬ ከፍቅር ውጪ ምንም ጥሪት የለውም። ለነገሩን ያለው አይደል? ያንቺ ቤት ነው የሚሸጠው ማለት ነው? አታስብ፣ ስንጋባ የራሳችን ቤት ነው የምንገባው። ያው ጠበብ ብትልም ይህን ሸጣችሁ ከህክምናው የሚተርፋችሁን አነስ ያለ ቤት ልገዙበት ማለት ነው? እንደዛ ነገር። በጣም ጥሩ ልብ ነው ያለሽ። ጓደኛዬም እንደዛ ትላለች። እኔ ግን ግዴታዬ እንደተወጣው ያለው ነው የሚሰማኝ። ግዴታዬ? ታሜ ግማሽ አካሌ ነው። ያው በእርግጥ ስንጋባ አንድ አካል እንሆናለን። ታዲያ ሰው የራሱን አካል ጠብቆ ማስቆየት የለበትም? አለበት። እና አሁን እኔ ምን ልርዳሽ? ያው ገንዘቡ ሊገኝ ስለሆነ ከዚህ ማድረግ ያለባችሁን ነገር እንድታደርጉ ነው። ወይል እንግዲህ ሆስፒታላችን ከዚህ በፊት በርካታ ታካሚዎችን ወደ ውጭ ልኮ አሳክሟል። ማለቴ ሂደቱ በቀለለ መልኩ ማለቴ ነው። እስኪ ግልጽ አድርግልኝ ዶክተር። ለምሳሌ አንዳንዶች እዚህ ጉዳያቸውን ሳይጨርሱ ታማሚ ይዘው ከሄዱ በኋላ እዛ በጣም ሲጉላሉ ይታያል። እኔ እንደዛ መሆን አልፈልግም። ስለዚህ በምሰጥሽ የሆስፒታሉ አካውንት ገንዘቡን ገቢ ካደረግሽ ባንኮክ ከሚገኘው ሆስፒታል ጋር ኮንታክት አድርጎ ሁሉ ነገር ጨርሶ ይጠብቅሻል። አይ ቲንክ ይሄኛው ጥሩ ይመስለኛል። ገንዘቡም ደግሞ በቂ እንደሆነ ቦርዱ ነግሮኛል። እንደዚሁም ደግሞ ተመላሽም ካለ ገቢ ባረግሽበት አካውንት ከህክምናው ስትመለሱ ተመላሽ ይደረግልሻል። ዋው በጣም ደስ የሚል አሰራር ነው ያላችሁ። ስለዚህ አንቺ ገንዘቡ እንዳገኘሽ የሆስፒታሉ አስተዳደር ጋር በመሄድ የገንዘቡን ጉዳይ መጨረስ ትችያለሽ። በጣም ጥሩ። እኛ ደግሞ እዚህ ያለውን የህክምና ጉዳይ አጠናክረን እናዘጋጃለን። በእውነት እንዴት ብዬ እንደማመሰግን አላውቅም ዶክተር። እኔ የምልሽ ሁለታችንም ፓስፖርት አለን ብለሽኛል አይደል? አለ። ፕሮሰሱን አሁን እንጀምር እንዴ? የእሱ ጉዳይ ብዙም ጊዜ የሚፈጅ ስላልሆነ አንቺ ብቻ ቀድመሽ የገንዘቡ ጉዳይ ጨርሽ። እሺ ዶክተር፣ የቤቱን ጉዳይ እንደጨረስኩ አሳውቃለሁ። በቃ ልኝ ዶክተር። ደህና ሄሎ ሄሎ፣ ማማዬ እንዴት ናት? ምን ይዤልሽ ልምጣ? እስቲ በያት። ጁስ? እሺ ይዤ እመጣለሁ።
ቆይ አሁን ግን እንዴት ነህ? አንቺን የመሰለ መዳኒት ሚስት ይያለ ምን ሆናለው ብለሽ ነው? እንደዚህ ጥሩ ጥሩ ነገር አውራ እንጂ እንዴት ብዬ ብቻ ውለታሽን መክፈል እንደምችል አላውቅም። ውለታ ውለታ? ቆይ ከተጋባን ይሄ ቤት ውለታችን ሊሆን አይደል እንዴ? ኤልሲ ምንም ውለታ እንዳላረክሽልኝማ አትቁጠሪ እንዴ? ይሄ ቤት እኮ ላንቺ ምን እንደሆነ አውቃለሁ። እውነቴን ነው የምነግርሽ፣ ህይወትሽን እንደሰጠሽኝ ነው የምቆጥረው። ቆይ ከስከዳር ጋር አትውል? ይህን ሁሉ ማካበድ ከየት አመጣ? እስከዳር ታካብዳለች እንዴ? ታካብዳለች ብቻ። ደግሞ የቤቱ መሸጥ እንዳላሳመናት ታውቃለህ? ምን ታርግ ብለሽ ነው? ላንቺ እኮ አስባ ነው። ከእሷ በላይ ማንም የሚያስብልኝ እንደሌለ አውቃለሁ። እኔም እኮ በጣም ነው የምወዳት። አንቺን የሚጠላ ማን አለ? ለማንኛውም ከተሻለ በኋላ አራት እንበላለን። እሺ? ውጭ ደህና ነኝ እችላለሁ። ካመመህም ወክ አድርገን እንመለሳለን። እንዴ ቺራት ላለመጋበዝ የምታደርጊ ጥረት ነው። አንተ ብቻ ዳንልኝ። ደላሎች ገዢ አምጥተው ቤቱን አሳይተውት ነበር። ገዢዎቹን ቤቱን በጣም ወደውታል። በቃ ይሄን ነገር ለማድረግ ወሰንሽ አይደል? በእናትሽ ትልቅ ነገር ያደረግኩ አታስመስይው። ወይ ሰው ለሚወደው ሰው ስንት መስዋዕትነት ምናምን ልትይ ነው አይደለም? ይህንን ስንት ጊዜ ነገርሽኝ? ለማንኛውም ፈጣሪ መጨረሻሽን ያብጅልሽ። አሁን የመታከሙ ነገር እርግጦናል። ብቻ ታክሞ ድኖ እንዲመጣልኝ ጸልይልኝ እኮ። የኔ የኃጢአተኛ ጸሎት ከአንቺ ከጻድቁ አበልጦ? አታስቂኝ እባክሽ። ዘመዶቼ ጋር ሄጄ ነበር እና ምን አሉሽ? ምንም፣ ያ ሁሉም አዘኑልኝና አዋተው 400,000 ብር ሰጡኝ። በጣም ጥሩ ዘመዶች ናቸው ያሉሽ ኤልሲ። የእውነት ሊያውም በዚህ ቀውጢ ጊዜ ማን ነው እንደዚህ አይነት ነገር የሚያደርግ? ስላልፈለግን ነው እንጂ ብዙ መልካም ሰው እኮ በየቦታው አለ። እንዳንቺ አይነቷ ግን የት ተፈልጋ የምትገኝ አይመስለኝም። ይልቅ ይህንን የገንዘብ ጉዳይ እንደጨረስኩኝ ሆስፒታል ሄጄ የሚጨርሰው ጉዳይ ይኖራል። ያው ከዚህ የሚላክ የሕክምና ውጤት ምናምን ነው አይደል? ገንዘቡን እዚሁ ተከፍሎ እነሱ ናቸው ባንኮክ የሚገኘውን ሆስፒታል ኮንታክት የሚያደርጉት። ማለት አልገባኝም። እዛ ሄደን እንዳንጉላለን ሙሉ የሕክምና ውጪ እዚህ ተሰርቶ እዛ ላለው ሆስፒታል ከተላከ በኋላ እኛ ከሄድን በኋላ ምንም የምንከፍለው ነገር የለም። ያው አለ አይደል ይሄ የዶላር ምንዛሬ ምናምን ከሚለው መጉላላት ለመዳን ማለት ነው። አይ የዶላሩ ጉዳይስ በባንክ የሚያልቅ ጉዳይ ነው። ቢሆንም ግን አሰራራቸው ጥሩ ይመስላል። በቃ ውስጥ እንግባ። ታሜ ብቻውን ነው፣ ሻይም አፈላልሻለሁ። እኔ የምልሽ በቃ ግን ታሜ በሰበቡ ቤትሽ ገባ ማለት ነው? እንዴ ምን እያልሽ ነው ታዲያ? እንደዚህ ታሞ ብቻውን ልቶ? ለማንኛውም ሙሽሪት በአንድ አልጋ የሚለው ዘፈን ይከበርሽ። ያንቺ አያልቅብሽም። ሻይ አትፈልጊም? ስኪላ ተጠጣለሁ። ቤቱ ከጠበቁት በላይ ነው የሚያወጣልኝ። እና ጨረሳችሁ? ከነገ ወዲያ እንጨርሳለን። ከዛ በኋላ እንግዲህ ኤምባሲ ካለቀልን ቀጥታ ባንኮክ ነን። ድኜ መጥቼ አንቺን ለማመስገን ቸኩያለሁ። እንዴ እስከምታመሰግን ብቻ ነው የቸኮልከው? ማመስገን ብቻ መሰለሽ? በሰርግ ዕለት በታዳሚ ፊት ቆሜ አንቺ ማመስገን እፈልጋለሁ። ለማንኛውም የራስ ሰው ይወደዳል እንጂ የሚመሰገን። ግን እኮ በደንብ እየበላ አይደለም? ልቀይርልህ እንዴ? አልጣፍጥህም ወይ? ጉድ! አንቺ ነግተሽው የማይጣፍጥ ምን አለ? ይልቅ አንቺ እየበላሽ አይደለም ወይ? ላጉርስሽ ደግሞ ጉርሻ አልችልም። እስኪ ሞክር ለዛሬ። አልችልም ብዬሻለሁ እኮ። እኮ ንገረኛ፣ ማውራት ያለብን ነገር አለ። ምን? ይኸውልሽ፣ ተረጋግተሽ ለአንድ ደቂቃ እንኳን ቢሆን ስሚ። ገንዘቡን ነገ አመጣለሁ። ነገ ሁሉንም ነገር ነው የምጨርሰው። ስለዚህ ቤቱ አልተሸጠም ማለት ነው? አዎ። ቴንክስ ጋድ፣ ሳይረፍድብ ደርሻለሁ ማለት ነው። ዶክተር፣ ግራ እያጋባኸኝ ነው። ይኸውልሽ ኤልሳ፣ ይህን ነገር እንዴት እንደምነግርሽ ወይም ደግሞ ከምን እንደምጀምርልሽ አላቅም። የቱን ነገር? ሁሉ ነገር ውሸት ነበር፣ ተራ ሴራ። ውሸት? አዎ ውሸት።
يا أجوني أتبيش إن كان كانسر من ما ينتبش تيل لبته. ماذا؟ إيه نقول سيرك أنا برجع يا أجي قادني يا بلش متريات إسكدر نبرج. شيء ترجع ماش؟ أنا بفتح أمهين العالمين. يقول شيلسا أنا إنسكدر أكست بيت شنور نبر. إسكدر مزاس تمت ألف ألف ونقرين نبر. سوام دمو سلا سبات ثامت لجي. سنو يلب ما تاق نبر. بقى إيه بفتح أمي وناش. أنا إين ما رجعت شنو بيجالكش؟ عندي. لجيب بلب ما مجيء تسق عيّت شنو؟ لكن من نادر موس كسم مت ما توشي برأس فل جهال. بس يسرق كونتم بتون تدق كامينا. إيه يا مويا إيديك سمنا من المت لو نجر مني فلي دل عالستي. جري. لجيه كو عينه يايا. أجلي لي تموتنا. بكاش بكاش إين نجر نادر مي كذي ولا. ما سمعت عارف لك مداتي إسكدر. أنا يهي هو اللي جهولة تسير أنا برجال كينو؟ طمرات النص أنا برجع استوبك أشي. مجمع رأونا كذا بث نبر مالتنا. وين إلسا؟ على شالكو. أنا بفتصم على شالكو. لجيه هون بسك عليه بتونم. إيه إن النجار جن ما رجع على شالكو. أنا بفيلم لنا بوري إندمي النجاروت. سقبل دكتور وش مون على الفلك. أنت هند زيادة رجنيال. ولا تونم بكو كله بيعمل ياتي نبر. لكنش. أنتي هي نجارك قبش، بتأمن تقول بيعليش سيسمش، أنيم بزاش بمسكين ولا جي يندفر جاد الرجعي، إيه أنتي نسأله نانو؟ الناس وكان زب بتشان بريت هياتهم، كذا بلاقين لبين انديت أجن عند الرجعو سبرو تاج. أزنال، إلسا بتأمن أزنال. بقى دكتور، يبقى عال. إلسا، نجي من المارجاج، من المارجاج، أزنال دوني، أزنال. አሁን ደግሞ ወደ ቀጣዩ ፍላል ቀጣዩ ፍላላችን ምንድነው ከህክምና የተረፋት ገንዘብ እንዴት ነው የግላችን እናደርገው አሰባለብን ማሰብ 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 ይሁን ነገር ማድረግ አለብን አው ልክ ነህ እኔ ተሰው ካልን አይደል ደስ ودي ጀን አስተኝተህ ነው ሌላ ሰው መታከሙ? እኔ ኮሪና አላፊነት ስቀበል ሁሉም በኩላይ እንዳገረግል ነው እንጂ ለዚህ ልጅ እንዳገረግል አይደለም። ቆይ ለምን ምን ያህል ብር ተሰብስቦላታል? ያው ሆስፒታሉ ግማሹን እንደምችል ቃል ገብቶ ነው። ስለዚህ ቀሪው ብል እኔ እችላለሁ ማለት ነው። ምን ይያልሽ? ይሄ ያምስበት ሹት ነው። እህ? ታምርሽ? እኔ ይሄን አላለም ዶክተር ብዙ አትገረም እንጂ ይሄ ኮ ለመልካምነት የተከፈለ ክፍያ ነው። ለማንኛውም ልጅ ላቀብልሽ ይሰጣታል። በጣም ነው ማምስል። በጣም እኔ ምን እንደምልሽ ቃላት የለኝም። ደናው ዶክተር ምን ልጅ ነው
ይችን እድሜልኝ ተመስገን አምላኬ ወይኔ ቴንጋድ